ሰላም ለእናንተ ይሁን በሀገር ውስጥና ከሀገር ውጭ ለምትኖሩ ቅዱሳን በሙሉ። ሐዋርያው እስራኤል ዳንሳና ሐዋርያው ዲዲያ ጳውሎስ ከሀገር ውጭ በኬንያ ናይሮቢና በሌሎች ቦታዎች በነበራቸው አገልግሎት ምክንያት የብዙዎች እንቆቅልሽ የሚፈታበት የገስታውስ አገልግሎት ላለፉት ቀናት ተቋርጦ ቆይቷል። እነሆ አሁን ከመስከረም 21 ሮብ ጀምሮ አገልግሎቱ እንደሚጀምር እየገለጽን በተደጋጋሚ ሐዋርያው እስራኤል ዳንሳና ሐዋርያው ዲዲያ ጳውሎስ በአንድነት እንዲያገለግሏችሁ ለጠየቃችሁን ቅዱሳን በሙሉ በየትኛውም ከባድ ሁኔታ ውስጥ ብትሆኑ ተስፋ የቆረጣችሁበት ጉዳይና የትኛውም መርገም ቢኖር በእነዚህ ታላቅ የእግዚአብሔር ሰዎች ላይ ካለው ቅባት የተነሳ የትኛውም ስራት ይበጣጣሳል። የመስክርነት ተራው የእናንተ ይሆናል። ችግር፣ በሽታ፣ መርገም በእግዚአብሔር ፊት ምንም ነው። ከተኛሁበት አንቅቶኛል። ከደነዘዝኩበት ይወሰድቶኛል። ይሄን ልጅ አቤኔዘርን ካጋንንት ስራ ተፈቷል አለ። ከዚህ በላይ ምን አለ? ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ የእግዚአብሔር ሰው ይባረክ። በጣም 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 በቃ እኔ እንደዚህ አይነት ነገር አላየሁም። በቃ በጣም በትልቅ ትልቅ ብዙ ምስጢሮች እኔ ነገረኝ እና በጣም ያልጠበኩት አለቀስኩ። በቃ ስቅ ብዬ ነው ያለቀስኩት እና የጠበኳቸውን ነገሮች በሞላ ከጠበኩት በላይ ነው የተናገረኝ እና በጣም ደስ ነው ያለኝ። ሐዋርያዋን እንዴት ቃላት ያጥረኛል፣ እንዴት ልበለው ልጄ ነው። በቃ በጣም ወደዋለሁ። ነፍሴ ሐሴት ታደርጋለች ስለሱ መናገር። እንባ ያንቀኛል ካለው ፍቅሩ፣ በቃ ርኅራኄው በጣም ደስ ፍቅር ያለው ሰው ነው። ለአዛውንት ለህፃናት አይል፣ ለወጣት አይል፣ ለምን አይል፣ እቺ ጎስቋላ ነች አይል፣ ይሄ ምን አይል፣ በፍቅር የሚያቀፍ ሰው እንደሱ ያለ ሰው መቼም የማይገኝ አይኖርም። ዘመኑን ጌታ ይባርከው። ልጆቹ፣ ቤተሰቡ፣ ባለቤቱ ትባረክ። በእውነት በእውነት አብዝቶ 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 ይባርክልኝ። በመቶ በሺህ ጥፍ ይባርክልኝ። ከዚህ የበለጠ እግዚአብሔር በረከት ይባርከው። ከዚህ የበለጠ ያብራለን። ቀላል በቃ ዘመድ ይመስላል። ማለት እግዚአብሔር ሰው አንድ እህት እዚህ ገስት ገብታ ነበር ጓደኛዬ፣ እና ለእግዚአብሔር ሰው ነገረችው። ምን ብዬ ልዋርከው? እኔ እንጃ። ዘመኑን በቃ አገልግሎቱ ከዚህ በላይ እጥፍ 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 ጸጋ ይጨምረለት እጥፍ። ይሄ እኔ እንጃ እግዚአብሔር እጥፍ እንደው በሚሊየን እጥፍ ይጨምረለት ብዬ ነው። ለምን የብዙዎች መዳን ነው፣ የብዙዎች እንቆቅልሽ ነው እና በሚሊየን ብዬ እኔ ከምገልጸው በላይ ጌታ ጸጋ ይጨምረለት እጅግ በጣም። ወሬ ምን ማድረግ መጥቶ ማየት ደግሞ ማመን ነው። እሱን ነው የምመክራቸው። ወንደርፉል ጂሰስ እግዚአብሔር አለ፣ በእውነት አለ። ለእኔ በተለይ ልዩ ነው። ደዌን የሚፈውስ ኤች አይ ቪ ቢሆን ካንሰር ቢሆን የተለያየ በሽታ ኩላሊት ኖርማል፣ ኮሌስትሮል ኖርማል፣ ስኳር የለም አለኝ። በቃ እግዚአብሔር አድርጎልኛል። ምንም አይነት ስሜት የለም፣ ሆዴም እብጠት የለም፣ ወገቤን የሚያመኝ የለም፣ ስኳር የለም፣ ነርቭ በፍጹም የለም። እግዚአብሔር እንደዚህ እንዳለ ነው ያወቀ። በጣም ነው የተደመምነው። በቃ ለማያውቅ ሰው እንደዚህ አይነት እምነት ውስጥ ለሌለ ሰው በጣም የሚገርም ነገር፣ በጣም እግዚአብሔር በጣም የሚመለክበት ነው። እና እኛ ራሱ እኔ በበኩሌ ማለት ነው ትናንት እንደተወለድኩ ነው የቆጠርኩት። እስከ ዛሬ ለካ ጨለማ ውስጥ ነበርኩ ነው እያልኩት ያለው። እግዚአብሔር እንደዚህ መመስገን ነበረበት። በህይወቴ ውስጥ አንድም ቀን እግዚአብሔርን ጠርቻለሁ። በእምነቴ ሄዳለሁ መጣለሁ እንጂ እንደዚህ ውስጥ የተነክቶ አልቅሼ ለምኘው አመስገኘው አላውቅም። እና በጣም ነው የተደሰትኩት። ገስታ ውስጥ ባለሁት ነገር ብዙ ነገር ተምሬያለሁ፣ እግዚአብሔርን አውቄያለሁ። የታላቅ ወንድም ስራው የተወሰደብሽን ነገር እኔ ጉልበታም ነኝ ብሎ ከአንቺ ከታናሿ እህት ላይ የወሰደብሽን የበላይ አካል ወይም ደግሞ የበላይ ታላቅ ወንድም እንዳለሽ ሲያሳይ ሄዶ የተወሰደብሽን ነገር መልሶ አምጥቶ ይሰጣል። ታላቅ ወንድሜ ይህን አድርጎልኝ። እኔ የገስታውስ በፊት በገስታውስ እኔ ከምቃወመው አንዷ እኔ ነበርኩ። የሚገርምሽ ነገር ግን በቃ እዛ ሲሄድ ጭራሽ አደር ወደዚህን መምጣት ፈለግኩ፣ ይህን ቦታ ማየት ፈለግኩ። ለእንትን ሳይሆን መምጣት የፈለግኩት ለራሴ ብዬ ነው መምጣት የፈለግኩ። ትመጣ የጠበቅኩት እና ገስታውስ ስትበይ የምታውቂውም በአለማዊ ላይ ለየት በቃ ያለ ነው። እዚህ ስመጣ ግን በጣም ደነገጥኩ። ለራሴ ነው ያፈርኩት በእውነት ነው። እና ሁሉም እንደኔ ይፈሩ ነው ብዬ የምለው ማለት ደነገጥኩኝ ሳይ አብረሽ ነው ለብቻ መስሎኝ ነበር። አብረሽ ነው ከሁሉም ጋር የምታገለግዩ ደስ ይላል። በጣም ደስ ይላል ሁሉ ነገሩ በቃ በጣም ደስ ይላል። ለሁለተኛ ጊዜ በገስታ ውስጥ ገብቼ በተገለገልኩበት ጊዜ የእግዚአብሔር ሰው ጌታ ይባርከው። በጣም እግዚአብሔር የሚጠቀምበት ንጹህ የእግዚአብሔር ሰው ነው። ይኸው እኔ የልብ ችግርና የሳንባ ችግር ነበረብኝ። በተንፈስ በጣም ይቸገር ነበረ። በተለይ በወንድማችን ላይ የተቀመጠ ጸጋ ስሜን ከነ አያቴ ተናግሮ የልጆቼን ስም የሶስቱንም ያለምንም
ውስጥ ችግር እንትን ልክ እንደ ቤተሰብ የተናገረው እና በሚያስደንቅ ሁኔታ እግዚአብሔር ከአንተ ላይ የሞት መንፈስ እንሰብሯል፣ አንተ አትሞትም አለኝ። እኔ እንደምሞት በቃ ተስፋ ቆርጬ ነበረ። ላይ ላይ የነበረውን ኦክሲጅን ነቅይ፣ ምክንያቱም ሆስፒታል ለስምንት ቀን ተኝቼ 30,000 ብር ነው ያስከፈሉኝ። በገስታውስ የነበረው አገልግሎት ራሱ በጣም የሚያስደስት ነው። በብዙ ስቃይ ያለፍኩ ሰው ነበርኩ። እግዚአብሔር ግን በሚያስደንቅ ሁኔታ በእግዚአብሔር ሰው እኔን ፈውሶኝ ያለ ኦክሲጅን ያለ መድኃኒት አለው እስካሁን። ሆስፒታል ከመግባቱ በፊት ቤት በነበረ ጊዜ ተኝቶ ነበር እና በተኛበት ሰዓት ማንም ያወቀ ሰው የለም። ተነስቶ ቆሞ ይሁን ምን ሆኖ አይታወቅም፣ ወደቀ። ከወደቀ በኋላ ይሄ ከወገቡ በላይ ጭንቅላቱ ይሄ አንገቱ በሙሉ አይንቀሳቀስም ነበር። ከዛ በኋላ ወደ ሆስፒታል ይዘኔር ደም ግፊት ነው አሉ 240/140 በጣም ከፍ ብሎ ነበር። ከዛ ሆስፒታል 5 ቀን ስተኛ ምንም አይነት ለውጥ አልነበረም። ራሱን አያውቅም፣ የት እንዳለ አያውቅም፣ የት ሆስፒታል እንደተኛ አያውቅም። ከዛ በኋላ በቃ ከሆስፒታል ወጣን፣ ምንም ሳይሻለው ወጣን። በመርፌ መድኃኒት እየሰጡ በቃ ከአቅማቸው በላይ ሆነ። ወደ ቤት ስንመጣ ቀጥታ ያሰብነው ወደ ጌስት ሀውስ ነበር። 2 ቀን ስንመጣ በጣም ውጊያ ነበር። መንገድ ላይ ታክሲ ተበላሽቶ እዚህ ረፍዶብን ደረስን። ከዛ ወደ ቤታችን ተመለስን። 2 ቀን ወደ ጌስት ሀውስ ገባን። ጌስት ሀውስም ስንገባ ራሱን አያውቅም። ከዛ ልክ ከተጸለየለት በኋላ በቃ ፍጹም ጤነኛ ሆነ። ጭንቅላት ውስጥ ደም ፈሷል ነበር የተባለው እና ልቡም ችግር አለበት፣ ጭንቅላት ውስጥም ደም ፈሷል ብለው ነበረ። ከዛ በኋላ ራሱን አወቀ። ቤት ስንመለስ የማን ነበር የጸለየልህ ስንለው ሐዋርያው እስራኤል ነው የጸለየልኝ ብሎ አወቀ። ከዛ በፊት እኛን እንኳን አያውቅም ነበር። እኔ አላውቅም። አሁን ቤተሰብ የምናገረኝን ነው የምሰማው። እንደዚህ ሆነ ነበር። ሆስፒታል ወስደው ያው አልተሻለም። ሆስፒታልም የሚቻላቸውን የሕክምና እርዳታ አደረጉ፣ ምንም አልተሻለ። አፖስትል እስራኤል ጋር ወሰዱ። ከዛ ወደ ቤት ቸርቹ ከተመለስን ከ3 ቀን በኋላ ነው ያወቅኩት የሆነውን ነገር። ምንም የሚያውቅ ነገር የለም ከ10 ቀን በላይ ማለት ነው። እግዚአብሔር ግን ክብር ለሱ ይሁን። ያ ደም ከፍ እያለ የነበረ ዛሬ ተስተካክሎ ከግንቦት ጀምሮ እስከ ዛሬ ድረስ ኖርማል ረንጅ ውስጥ ነው ያለ። እኔ በ23 ነው የገባሁት፣ ለወንድሜ ነው የገባሁት እና በ23 ገብቼ የስኳር በሽተኛ እና የደም ግፊት ጨጓራ ነበረበት እና ባህር ዳር እየተመላለሰ በየቀኑ እንትን እያለ እና እኔ ያለው እኔ አድናለሁ ናል ስል እንዴት አርግታ አድናኛለ ምናምን ሲል ና አልኩት። እሺ ብሎ መጣ። በ23 ጊዜ ገባው በ24 ምናምን ወጣን። በነገቶስ አስመረምረው ነጻ ነው ሙሉ። ጌታ ያደረገልኝ ነገር በገስታውስ የፉሪ ኮንፈረንስ ቀን እኔ ገስታውስ ነበርኩኝ ለአንዳንድ ፕሮሰሶች እና እዚህ ነርቭ ስለሚያመኝ ለዛ ብዬ ነበር የመጣሁት። ከ2005 ዓመተ ምህረት ጀምሮ እስከ ሰኔ 17 2011 ዓመተ ምህረት መድኃኒት ነው የምጠቀመው። በዛች ቀን ግን ሐዋርያው እስራኤል ቃል አወጣልኝ፣ ከዚህ ሰዓት ጀምሮ ከነርቭ በሽታ ተፈውሳል። የሚገርማችሁ ነገር እኔ ዛሬ ባልጸልይልህ ኖሮ ሽባ ሊያደርግህ ነበር ነው ያለ። እውነት ነው፣ መንቀሳቀስ አልችልም። አይታችኋል፣ ከቅድም ጀምሮ ስቆም ነበረ፣ እዚህም ስንመጣ ስቆም ነበር። ይሄን ያህል መቆም አልችልም። ለእኔ ይሄ ሚራክል ነው በሕይወቴ ውስጥ እና ከዛች ቀን ጀምሮ ወደ አገሬ ወደ ነቀምት ገባው። ሰላም ነኝ፣ እስከ ዛሬ ድረስ ሰላም ነኝ። በሽታ የሚባል ነገር የለም። በሽታ ከጨጓራ ከኩላሊት አባት ጳውሎስ ሂዲያ ጳውሎስ እናንተ ሆናችሁ ጌታው ጸለያችሁልኝ። ከዚህ ከ7 በሽታ ተፈወስኩኝ። ከምን ከልብ፣ ከአስ፣ ከጨጓራ፣ ከኩላሊት፣ ከደም መርጋት፣ ከሳምባ። እኔ የሆነልኝ በዘይት ነው በዘይት ነው እየተጸለልኝ። ዘይት ከካንሰር ነው የተፈወስኩት። ከምን ካንሰር? ከጡት ካንሰር ተፈወስ። አሁን ካንሰሩ የለም ተፈወሰሻል። ከዛ አባቴም እንደዚህ አይዛብ ናቸውና ታሞ ተኝቶ ነበር። እሱ ሳያቅ ውሃ ውስጥ ዘይቱን አረኩትና ከዛ አምጥቼ አጠጣሁት ለአባቴ። ሲጠጣ እሱ እንደ ተነሳና ፈታውሻለሁ ምን አድርገሽ ነው የሰጠሽኛል? አራይን አይደለም እግዚአብሔር ነው የፈወሰ አልኩት። ከዛ እሱንም ልመሰክር። አባትና ልጅ በኃይል ይጸልያሉ። ሁኔታው አብሯችሁ ላይ ቀጥል ከእናንተ ይለያል። ከወዲሁ በስልክ ቁጥሮቻችን በመደወልና ዌብሳይታችን www.justwonderful.org በመጎብኘት ቦታ ማስያዝና በሚመቻችሁ ጊዜ የዚህ በረከት ተካፋይ መሆን ትችላላችሁ። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን የገስታውስ አገልግሎት